ወጣቱ ይሄ ነው ዓለሙ በኖርዌይ ሀገር ድራመን ከተማ ኖሪ ከኢትዮ ኖርዌይ ቲቪ እና ራዲዮ ጋር በኢትዮጵያ ወቅታዊ ሁኔታና በተያያዥ ጉዳዮች ላይ ውይይት ለማድረግ ፈቃደኛ ስለሆኑ በጣም አመሰግናለሁ። እኔም በጣም አመሰግናለሁ ኢትዮ ኖርዌይ ቲቪ እና ራዲዮ እጅግ አመሰግናለሁ ሐሳቤን እንድገልጽ ስለተቀበሉኝ። በጣም ጥሩ አቶ ይሄ ነው። እስኪ አጠር አድርገው በመጀመሪያ ለአድማጮቻችን እና ለተመልካቾቻችን ግንዛቤ እንዲሆን ራስዎትን አጠር አድርገው ያስተዋውቁ። ኦኬ እኔ ይሄ ነው አላለሁ ትምህርት የጨረስኩት በአዲስ አበባ ከተማ ነው። ለተወሰነ ጊዜ አምቦ ሻ ኮሌጅ በዲፕሎማ ተመርቄያለሁ። ከዛም በኋላ ዲግሪ የሰራሁት በአዲስ አበባ ዩኒቨርሲቲ ፋክልቲ ኦፍ ቢዝነስ ኤንድ ኢኮኖሚክስ በምንለው ነው ዲግሪ የሰራሁት በአካውንቲንግ ነው። ከዛም ተጨረስኩ በኋላ በመምህርነት እንዲሁም እንደ አካውንታንትም በተለያዩ ሙያዎች ላይ አገልግያለሁ። አመሰግናለሁ አቶ ይሄ ነው። የኢትዮጵያ ሁኔታ ምን ይመስላል? አሁን ያለችበት ኢትዮጵያ ምን ይመስላል? እስኪ አጠራ አድርገው ሰምራችሁ። ባጭሩ እንግዲህ እኔ የማየው ከራሴ እይታ ነው። አንዳንድ ነገሮችን አነባለሁ እንዲሁም የሚሆነውን ነገር አያለሁ። ከዛ አንፃር ነው ከዚህ በኋላ የምናገረው። እስካሁን ያልኩትም ከዚህ ጋር ተያይዞ ሊታይ እንፈልጋለሁ። እንግዲህ የኢትዮጵያን ሁኔታ ስንመለከት በተለይ በአሁኑ ሰዓት ወቅታዊ ሁኔታ ትንሽ አስቸጋሪ ነው። በተለያዩ ቦታዎች ህዝባዊ እንቅስቃሴዎች አሉ። በተለያዩ ቦታዎች የህዝብ ሰላም ማጣት ይታያል። ከጎንደር ብንጀምር ሰላም የለም። ወደ ታች ወረድ ስንል ወደ ጋምቤላ ሰላም የለም። ወደ ምስራቅ ስንገባ ወደ ኬንያ ጠረፍ፣ ወደ ምስራቅ ስንገባ ወደ ሶማሊያ እና አፋር አካባቢ ሰላም የለም። መሀል ሀገር በጥቅሉ ያን ያህል የተረጋጋ ነገር አለ ለማለት አይቻልም። በተለይ ደግሞ በሰሞኑ የኦሮሞ ተማሪዎች እንቅስቃሴ፣ የኦሮሞ ተማሪዎች ብቻ አይደለም ከእነሱ ጋር በመተባበር የኦሮሞ ህዝብም በተወሰነ መልኩ የሚደረግ እንቅስቃሴ አለ። እንግዲህ በጥቅሉ አገሪቱ በጣም አስቸጋሪ የሆነ ችግር ውስጥ ከባድ የሆነ ችግር ውስጥ ገብታ እንቅስቃሴዎቹ በዚህ መልኩ ይታያሉ። ከዚህ በተጨማሪ በአስራዎቹ ሚሊዮን የሚቆጠር የኢትዮጵያ ህዝብ የተራበበት ችግር ውስጥ የገባበት ወቅት ነው። እጅግ በጣም የከፋው ደግሞ በዝመቱ እስከ 1600 ኪሎ ሜትር የሚለካ በስፋቱ ከ30 እስከ 60 ኪሎ ሜትር የሚሆን በተለይ በምዕራቡ የሀገራችን ክፍል ከጎንደር ጫፍ እስከ ታች እስከ ጋምቤላ የሚደርስ የሀገር ክፍል የሀገር አካል ወያኔ ቆርሶ ለሱዳን ሊያስረክብ የተዘጋጀበት ወቅት ነው። እንግዲህ በየአቅጣጫው በዚህም ወይም በሌላ ምክንያት በጣም ያልተረጋጋ ሁኔታ የሚታየው እንግዲህ ወቅቱን ማየው በዚህ መልኩ ነው። በጣም አሪፍ። እንግዲህ ከአዲስ አበባ ማስተር ፕላን መስፋፋት ጋር ተያይዞ በርካታ የኦሮሞ ተማሪዎች ህጻናት ተጨፈጨፉበት ነው። እስኪ በዛ ሁኔታ ያለውን እስኪ አስተያየት ይስጡበት። ጭፍጨፋው ሰላማዊ ናቸው? ሰላማዊ ሰልፍ ነው ያደረጉ? የተደረገው ምላሽ ተገቢ ነው ወይ? እንግዲህ በጥቅሉ ወደ መጨረሻው ነጥብ ስንመጣ የተደረገው ምላሽ ወይም ደግሞ ተማሪዎቹ ሰላማዊ ሰልፍ መውጣት ነበረባቸው ወይም ትክክል ነበረ ወይ የምንለው፣ ትክክል ሆነም አልሆነም ተማሪዎቹ ሰላማዊ ሰልፍ መውጣት ከፈለጉ ይወጣሉ። ይህ መብታቸው ነው። ሀገሪቱ ዲሞክራሲያዊ ናት ከተባለ ተማሪዎቹ የሚመስላቸውን ነገር ወጥተው መናገር ይህ መብት ነው። መንግስት ነኝ የሚለው አካል ይህንን ሰምቶ እቀበላለሁ ወይም አልቀበልም ማለት ከዛ በኋላ የምናየው ነገር ነው። ነገር ግን ለምን ወጣችሁ ብሎ ምንም በእጃቸው ያልያዙ ልጆችን መጨፍጨፍ ይሄ መንግስት ነኝ ከሚል አካል አይደለም። ዝም ብሎ
ሸፍቶ አንድ አካባቢ ተቆጣጠሩ ካስቸገሩ ከሚል እንኳን የሚጠበቅ ነገር አይደለም። ልጆቹ ወጡት መብታቸውን ተጠቅመው ነው። ወያኔ አጽድቀዋለሁ በሚለው ህገ መንግስት ሰዎች አደባባይም ወጥተው ይሆን በስብሰባም ይሆን ሀሳባቸውን የመግለጽ መብት አላቸው። ያንን ተጠቅሞ ልጆቹ ወጥተዋል። ሲወጡ መጨፍጨፍ ግን ይሄ ከመንግስት አይደለም፣ መንግስት ነው ከሚል አይደለም፣ ከአሸባሪ የሚጠበቅ ነገር አይደለም፣ ትክክል አይደለም። እንግዲህ ይህ ምንድን ነው? ብዙ አይነት እይታዎች ስላሉን አንዳንድ አካባቢዎች ልጆቹ በእርግጥ የአዲስ አበባ መስፋፋት አስከፍቷቸው ወጡ ወይስ ሌላ ኢንተረስት አላቸው ወይም ሌላም ሌላም የሚባሉ ነገሮች አሉ። እኔ ማየት በትክክሉ ምንም ምክንያት ይኖራቸው የአዲስ አበባ መስፋፋትም ይሁን የኦሮሞ ህዝቦች መጎሳቆልም ይሁን የሀገራቸው መገፋት መንገዳታትም ይሁን ድንበር ተቆርሶ ለህዝብ ለሌላ ሀገር ህዝብ መሰጠት አንገብጓቸውም ይሁን በምንም ይነሱ መብት ግን አላቸው ተነስተው የመናገር ለምን እንዲሆነ እንደመት አዳምጡን የማለት መብት አላቸው። መደብደብ መገረፍ የለባቸው፣ ሊደመጡ ይገባል። ምንም ይሁን ምን ልናዳምጣቸው ይገባል። እነኚህ ልጆች እኮ ወጣቶች ናቸው፣ ህፃናት ናቸው፣ ገና ትልቅ ተስፋ ወደፊት አላቸው። ልጆች ናቸው። ሀገራቸው ወደፊት የሚያጋጥማት ነገር በራሳቸው ህይወት ላይ ምን ሊያመጣ እንደሚችል ካሁኑ ይረዳሉ። ስለዚህ ስለ ወደፊቱ ሀገራቸው ስለ ወደፊቱ አካባቢያቸው መጠየቃቸው ይሄ አግባብ ነው እንጂ ነውርነት የለውም። በተለይ መንግስት ነኝ ከሚል አካል እንዲህ አይነት እርምጃ የሚወሰድ ከሆነ ይሄ ውጤቱ ጥሩ ይሆናል ብዬ አልገምትም። በራሴ እንደተናገሩት በተለያየ ቦታ የተለያየ እንቅስቃሴ አለ፣ የተለያየ ችግር አለ። ዶክተር በያን እንዳሉት ሁሉም በጋራ መንቀሳቀስ አለብን። ችግራችን የጋራ ነው። በተለይ በተለይ ደግሞ አማራና ኦሮሞ የኢትዮጵያን 75% ስለሚሸፍኑ ሁለቱ ተቀራርበው ካልሰሩ ዘላቂ መፍትሄ የለም የሚል ዶክተር በጋሻው አንድ ለቀርበው በኢንተርቪው በቀረቡበት ወቅት ይህን ሀሳብ አቅርበዋል። እኔም ራሴ የምስማማበት ሀሳብ ነው። በዚህ መሰረት ዶክተር በያን ባደረጉት ጥሪ መሰረት ከሌለው የኢትዮጵያ ክፍል በቂ ድጋፍ በቂ ትብብር ከፖለቲካ ድርጅቶች አግኝተዋል። የኦሮሞ ልጆች እንቅስቃሴዎች ብሔራዊ ችግር ነው ብለው የኢትዮጵያ የኦሮሞ ልጆች መጎዳት የኢትዮጵያውያን ብሔራዊ ችግር ነው፣ የኢትዮጵያ ብሔራዊ ችግር ነው፣ የጎንደር እስር ቤት እስረኞች መቃጠል ብሔራዊ ችግር ነው፣ 1600 ኪሎ ሜትር መሬት ለሌላ ሀገር መሰጠት ብሔራዊ ችግር ነው ብሎ ሁሉም ተቃዋሚዎች መሆኑ ህዝቡ በጋራ እየሰራ ነው። ይሄ አሁን የጠየቀኝ ትንሽ ሰፋ ያለ ነገር ነው። እንግዲህ እነ ዶክተር በያን እነ ዶክተር ጌታቸው በጋሻው ያቀረቡት ሀሳብ ጥሩ ነው። ተባብረው አንድ ላይ እንቅስቃሴ ማድረግ መልካም ነው። መተባበር መቼም ኃይል ነው፣ ሁል ጊዜ ግልጽ ነው። ይሄ አሁን ቅድም ስጠይቀኝ እንደነበረው በተለይ ግን አማራና ኦሮሞ የሚለው እኔ እርግጥ ነው እነኝህ ሁለት ዘውጎች የሀገሪቱን ከፍተኛውን ፐርሰንት የያዙ ህዝቦች ናቸው። ይህን ማወቅ ያለብን ወያኔ እኮ የሀገሪቱ 5% ነው። 5% ነው ሀገሪቱን እንደፈለገ እያደረገ ያለ። የፈለገውን ያህል 90% ብትመጣ 95% ብትሆን 5% የሚሆኑ ህዝቦች ናቸው ወይም ያንን እወክላለሁ የሚል እንግዲህ ህዝቦቹን እንደ ህዝብ ከዛ ወጡ ለማለት ነው። ህዝቡን እንደ ህዝብ እየወቀስኩ አይደለም። ከዛ የወጡ 5% ከሚሆነው ህዝብ ወጣን የሚሉ ሰዎች ናቸው። 5% የሚሆነው ህዝብ ወክሎናል የሚሉ ህዝቦች ናቸው። በእርግጥ ወክሏቸዋል አልወክላቸውም እሱ የሚጠየቅ ጥያቄ ነው። ከሀገራቸው ከሚታየው እነሱን የሚቃወም ሀይል አንጻር ስናይ፣ በትግራይ ክልል ካለው ተቃውሞ አንጻር ስናይ በእርግጥ ወክሏቸዋል የሚለው ብዙ ጥያቄ የሚያስነሳ ነገር ቢሆንም 5% ወክሎናል ብለው ነው እየተንቀሳቀሱ ያለ። ስለዚህ 75% ሆን 90% ሆን 5% ወከለን የሚል ሰው ነው የሚል አካል ነው የሚል ቦዲ ነው ይህን ሁሉ ስቃይ እያደረሰ ያለው። እኔ እንደኔ በእኔ እምነት ኢትዮጵያ ውስጥ የሚነሳ ጥያቄ የጋራ ጥያቄ ነው፣ የሁሉም ሰው ጥያቄ ነው። ማንም ያንሰው ማን የጋራ ጥያቄ ነው ብዬ ነው የማስበው። እና የትኛውን ብሔረሰብ አማራውና ኦሮሞውን ጨምሮ የትኛውን ብሔረሰብ እንቅስቃሴ ሊያደረግ ይገባል ብዬ አስባለሁ። እንግዲህ በጥቅሉ ከ
ከእንቅስቃሴ አንጻር ይህን ነው ልንችል ማለት እሳቸው ዶክተር በጋሽ የሚሉት ጥናቶች እንዳረጋገጡት ማለት ነው። ዲሞክራሲ ሊመጣ ከሆነ የማይኖሪቲዎች የበላይነት መኖር የለበትም። ማጆሪቲዎች ናቸው ዲሞክራሲ ማምጣት የሚችሉት። ዲሞክራሲ መጣ ማለት ደግሞ አናሳዎችም የዲሞክራሲው ተጠቃሚ በቁጥር ማለት ነው። አናሳ ሲባል የሰው አናሳ የለውም፣ በቁጥር ደረጃ ዝቅተኛ የሆኑትም እኩል ተጠቃሚዎች ናቸው። ወያኔ ግን አንደኛ ከ5% ከሆነ ይወጣ፣ ሁለተኛ 5%ቱ ምንም ጥያቄ የለውም አልወከለውም። ያም ቢሆን 5% የትግራይ አልወከለውም 5 ሚሊዮን ወያኔ በጠመንጃ ብቻ ስለመጣ ብቸኛው አማራጭ ለወያኔ እየሸጠ አገሪቷን ጉቦ እየሰጠ እየጨበጨበ ሲነሳ ቀይ ባህር እየሰጠ ጉቦ አይችልም በዲሞክራሲ። አሁንም ለሱዳን እየሰጠ ለአምባገነኖች ምን እያደረገ ብቻ አምባገነን ሆኖ ብቻ ነው መኖር የሚችለው አናሳ እንደ አናሳ። ይሄ ለወያኔ ብቻ ሳይሆን ሶሻል ሳይንቲስቶች ፕሩቭ ያደረጉት ነው ለሚሉ እና ኦሮሞዎችና አማራዎች ወይ ኦሮሞና አማራ ኢሌቶች በተለያየ አቅጣጫ ማሰባቸው፣ ለምሳሌ ኦሮሞ ኢሌቶች ከኦነግ ጀምሮ ወደ መገንጠል ማድላቱ፣ የአማራ ኢሌቶች ደግሞ ሁሉ ጊዜ ስለ አንድነት ነው የሚናገሩት። ይሄ ሁለቱ ግዙፍ ብሔሮች ሲደመሩ 75% የሚሆኑት ግዙፍ ኃይሎች በተለያየ አቅጣጫ ሲያስብላት፣ ወያኔ በመሃል ደግሞ የሚያጣሉ ነገሮችን እየጨመረ ሰርቫይቭ የሚያደርገው እስከ መጨረሻው ሰርቫይቭ ማድረግ ይችላል ነው የሳቸው የተረዳሁት። ትክክል ነው። አሁን እነኛ አናሳ የሆነ በቁጥር አናሳ የሆነው ክፍል ስጋት አለው ሁሉ ጊዜ። በቁጥር ብዙ የሆነው ክፍል ያጠቃኛል፣ ይወረኛል ብሎ ሊሰጋ ይችላል። ትክክል ነው። ስለዚህም አሁን አንተም እንደጠቀስከው በጥናት ተጠቀሰ እንደተባለው ይህንን ሊያደርጉ ይችላሉ። በማጋጨት በማጣላት በመሀል ፍቅር እንዳይኖር በማድረግ ያንን ሊያደርጉ ይችላሉ። ነገር ግን ሁለቱ ብሔረሰቦች ተደራጅተው አንድ ላይ ሆነው ምናልባት ትክክለኛ ዲሞክራሲ፣ ትክክለኛ መግባባት፣ ትክክለኛ መደማመጥ ካልተፈጠረ በስተቀር ሜስ ሊሆን ይችላል። የኔ ግምት ነው። ትክክል ነው፣ የኔ ግምት። ስለዚህ ቢተባበሩ ዲሞክራቲክሊ መተባበር መቻል አለባቸው። በመተሳሰብ በመተጋገዝ መሬት ሊመራ እንዲችል መተማመን መቻል አለባቸው ነው ማስበው። ሁለቱም አንድ ላይ ሆነው መደማመጥ ካልቻሉ፣ መተያየት ካልቻሉ ወደ ምንፈልገው ወደሚያስቡት ነጥብ ልንመጣ አንችልም። ለምሳሌ ዲሞክራሲ ፈጠር ይችላል። ዲሞክራሲ የምንለውን ነገር ቅድም እንዳልከው ነው። ዲሞክራሲ የብዙዎች የበላይነት ማለት ነው። ብዙዎች የሚሰሙበት ማለት ነው። ብዙ ሰው ያለው የሚሆንበት ማለት ነው። ያ ማለት ግን ጥቂቱ ድምፅ አይሰማም ማለት አይደለም። የብዙ ሰው ድምፅ የሚከበርበት ግን የብዙ ሰው ድምፅ የሚሰማበት ግን የጥቂቶቹም ድምፅ የሚከበርበት ማለት ነው እንጂ የብዙዎች ድምፅ ስላሸነፈ ብቻ ጥቂቶቹ ወደ ካርድ ክፍል ይባላሉ ማለት አይደለም። ዲሞክራሲ የተሻለው የአመራር ስርዓት የተሻለው የህዝብ አመራር ስርዓት ስለሆነ ዲሞክራሲ የምንለው ይህን ነው። ብዙዎች ያሉት ነገር ይሆናል ግን ጥቂቶቹ ያሉትም ይከበራል። የጥቂቶቹ የሚገፋበት ነገር አይደለም። ስለዚህ በዚህ ይስማማሉ። አንድ ላይ በመሆናቸው ጉዙፍ ይሆናሉ፣ ትልቅ ድምፅ ይሆናሉ። ግን እነዚህ ትልቅ ድምፆች ተመሳሳይ ነገር ሊናገሩ ይገባል። ስፔሻሊ በዲሞክራሲ ለምሳሌ አንደኛው ስለ ብሔረሰብ ከፍተኛ ወይም ስለ ብሔረሰብ ታላቅነት ወይም ደግሞ ስለ ጥበት እያወራ ሌላኛው ስለ አጠቃላይ የሚያወራ ከሆነ ራሳቸው ማጥፊና ጠፊ ነው የሚሆኑት፣ አስቸጋሪ ነው። ስለዚህ እንደኔ ቀድሞ የታሰበ ነገር መኖር መቻል አለበት ነው። ሀገሪቱ ቀጣይ እንድትሆን ትብብሩ መልካም ነው፣ አብሮ መስራት መልካም ነው። ሁል ጊዜ ትብብር መልካም ነው። ትብብር የቃል ትብብር ሳይሆን ከልብ የሆነ ትብብር፣ ፕራክቲካል ሊሆን የሚችል በተግባር ሊታይ የሚችል ትብብር በጣም መልካም ነው። ከዛ ውጭ ግን ግዙፍ ስለሆንክ ሁል ጊዜም ታሸንፋለ ማለት አለ። ስለማንስማማ ነው እኮ ጥቂት ሰው እንደፈለገ ሊሆን ያለ። ልክ ነው። ተስማማ ማለት ግን በባህሪ ብቻ ሳይሆን በትምህርትህ በተማርከው ትምህርት ብቻ ሳይሆን በአመራር ላይም ተስማምተህ ይሄ ለሀገራችን ይሻላል ብለህ መስማማት መቻል ያስፈልጋል። ሁለቱም ብሄር ነው። ትክክል ነው። አሁን በዚህ መሰረታዊ ሀሳብ ከተስማማ እንግዲህ የኦሮሞ
ከ40 ሚሊዮን ህዝብ ወጥቶ ያማራ 30 ሚሊዮን ህዝብ ወጥቶ አንድ ለቁጭ ብሎ መነጋገር አይችልም። በተወካዮቻቸው አማካይነት ነው፣ በድርጅቶች፣ በሲቪክ ኦርጋናይዜሽን፣ በፖለቲካል ድርጅቶች እነማናቸው እንደኝ እነማናቸው ትክክል። አሁን በጣም ቆንጆ ጥያቄ ነው ያመጣው። ሁሉ ግዜ ዝም ይላል በዲሞክራሲ ስርዓት ያለውን ነገር ዝም ይበተንሹ ነው። አሁን ደቀደም እንዳልነው በዲሞክራሲ ስርዓት የመምረጥ ነፃነት የሚሰጥ ነው። ዲሞክራሲ የመምረጥ ሆነ የመምረጥ ነፃነት የሚሰጥ ነው። ወይም ደግሞ ዲሞክራሲ ነው ህዝብ መሪነቱን የሚጨብጥበት ማለት ነው። ትክክል ነው። ህዝብ ግን ብዙ ነው። ህዝብ መጥቶ ሊመራ ይችላል። ነገር ግን እንዲመሩት ይወክላል። የሱን ስልጣን አሳልፎ ለሚመሩት ይሰጣል ማለት ነው። ትክክል ነው። ይሄ ሂደት በምርጫ የሚከናወን ያ ምርጫ ዲሞክራቲክሊ ተቀባይነት ያለው የህዝብ ይሁንታ ያለው እነኚህ ይሆናል ብሎ የሚመርጥ የሚመረጥበት ወይም የሚመረጥበት ስርዓት ወደዛ ነው። ያ ስርዓት ከሰፈነ እነኚህ ህዝብ የምንላቸው የሚመርጧቸውን ሰዎች የሚፈልጓቸውን ሰዎች ያስተዳድሩናል የሚሏቸውን ሰዎች ያስቀምጣሉ ማለት ነው። እነኚህ ምናልባት የፓርቲ አባላት ሊሆኑ ይችላሉ፣ ምናልባት በግል ሊወዳደሩ ይችላሉ፣ ሌላም ሌላ። ሞስትሊ ከዓለም ልምድ ስንነሳ ሁሉ ጊዜ እነኚህ አካላት የፓርቲ አባላት ናቸው። አንድ ፓርቲ ነው፣ አንድ ቦዲ ነው። ያ ፓርቲ አላማውን ለህዝብ ይነግራል። አላማውን ለሁሉም በሀገር ይዳለው ስለህዝብ ይነግራል። ህዝቡ ይመርጣል። ይሁን ይሄ ዲሞክራሲ ስርዓት የምንለው እና አመራር ላይ ይመጣል። ግን እነኚህ እነማን ናቸው? እንዳልከው ፓርቲዎች ናቸው፣ ድርጅቶች ናቸው። ማህበረሰቡን ለማስተባበር የፖለቲካ ድርጅቶች ብቻ በቂ አይደለም። ጥሩ ስርዓት ጥሩ መግባባት እንትሆ ሃርሞናይዝድ የሆነ ህይወት እንዲሰፍን ሌሎች ፖለቲካዊ የፖለቲካ ድርጅቶች ያልሆኑትም አብሮ መሳተፍ አለባቸው። ሲቪል ኦርጋናይዜሽን ለምሳሌ የምንላቸው ለምሳሌ የፆታ ማህበራት፣ የሙያ ማህበራት፣ የእድሜ ማህበራት፣ የሴቶች ማህበር፣ የወጣቶች ማህበር፣ የሰራተኞች ማህበር እንዲህ የሚባሉ ማለት ነው። እነዚህ ማህበራት በአንድ ሀገር ውስጥ ጎልተው መውጣት መቻል አለባቸው፣ የህዝብ የሆኑ ማለት ነው። ጠየቀኝ። አይ የትኞቹ ናቸው? አሁን እየመለስክልኝ ነው። የትኞቹ ማህበራት? እነዚህ የሙያ ማህበራት፣ የጾታ ማህበራት፣ ምናልባት የሃይማኖትም፣ የፖለቲካ ተቋማት፣ የሃይማኖት ተቋማት። አዎ በውስጣቸው እንዴት መሰለ እነኚህ ማህበራት ጥሩ ሶሻል ካፒታል መመስረት የሚችሉ ናቸው፣ መገንባት የቻሉ ናቸው፣ ተአማኒነትን ያዳበሩ ናቸው። ስፔሻሊ የሙያ የሃይማኖት ተቋማት ወደ ሌላው አካባቢ ወደ ገጠሩ አካባቢ ስትወጣ ደግሞ ማህበረሰቡ ራሱ የፈጠራቸው በረዥም አብሮ የመኖር ታሪክ የገነባቸው ተቋማት አሉ። እማናውቃቸው ለምሳሌ ሸንጎ አና እኮ ተለያዩ ራሱ ህዝቡ በኑሮ ሂደት የፈጠራቸው ማህበራት አሉ። እነኛ ተቻችሎ እንዲሄድ ተከባብሮ እንዲቀጥል ማህበረሰቡ ለዘመናት የገነባውን ነገር ሳይፈርስ ተቻችሎ እንዲቀጥል በአካባቢው ሰላም እንዲሰፍን የሚያደርጉ የሚያግዙ ማህበራት ናቸው። እነኚህ ወሳኝ ናቸው። እስኪ ወደ ምናልባት ስፔሲፊካሊ በስም ደረጃ ጠርተን አሁን ያለውን ቀውስ እገሌ እገሌ ድርጅቶች ወደ መፍትሄ ለማምጣት መንቀሳቀስ አለባቸው ለማለት እስኪ የቱኒዚያን ኬዝ እናንሳ። የቱኒዚያ ኬዝ ዲሴምበር 10 ሰሞኑን የቱኒዚያ የውይይት ቡድን ወይም የውይይት ድርጅት የሚባለው የአረብን አብዮት ለውጤት በማምጣቱ የኖቤል ሽልማት አሸናፊ ሆኖ ዲሴምበር 10 ሽልማታቸው ወስደዋል። ኦስሎ ከተማ ማለት ነው። እና ስለነሱ በነገራችን ላይ በሰፊው እንዘግባለን፣ እንሄድበታለን። እስኪ ከነሱ ተነስተን ወደ ኢትዮጵያ እናምጣው። እስኪ መጀመሪያ የቱኒዚያውን አጠራ አድርገው እስኪ ሰመራይዝ ያድርጉልኝ ወይም አጠራ አድርገው ያብራሩት። ወደ ቱኒዚያው ስንሄድ ለዛውም እነሱ በጣም በአስቸጋሪ በሆነ ወቅት ነው፣ ሀገራቸው ትምስምስ ባለበት ወቅት ነው ይህን ስራ ያሰሩት። ድርጅቶቹ ድንገት የተፈጠሩ አይደሉም። ምናልባትም ወቅት የሆነ ታሪካቸውን ከመሰረቱ ብዙም አላውቀውም፣ ግን እነኛ አራት ድርጅቶች ማህበራዊ ተቋማት ናቸው፣ ግልጽ ነው።
ይመስለኛል ሶስቱ የሙያ ተቋማት ናቸው። አንደኛው ብቻ በሲቪል ራይት ላይ ተቋቋመ ማህበር። እነኚህ ማህበራት ተደራጅተው ራሳቸውን በስራቸው ያለ አባል አስተባብረው ከመምራታቸው በተጨማሪ አራቱ ጃይንት የሆኑ ማህበራት እንደገና ተዋህደው ወደ አንድ መጥተው ህልውናቸውን ሳያጠፉ ወደ አንድ ተቀናጅተው ሀገሪቱ ከገባችበት ማት ህብረተሰቡ በማስተባበር ከገባችበት ችግር አውጥተው ለዲሞክራቲክ ኢሌክሽን ያበቁ ናቸው። እንግዲህ ሰሞኑን በእርግጥ ይገባቸዋል ይህን ሽልማት፣ ቀደም ብለህ እንዳልከው ይህን ሽልማት ወስደዋል። ምንድን ነው እንግዲህ ማህበራዊ ተቋማት ስንል ወይም ደግሞ ማህበራዊ ሀብቶች ማህበራዊ ካፒታል ወይም ደግሞ ሲቪል ተቋማት፣ በተለይ ሲቪል ተቋማት አሁን ሲቪል ተቋማቱ እየደረጁ ሲወሩ ነው እነኝህ ሀብቶች ማግኘት የምንችለው ጥቅሞችን መጋራት የምንችለው። እና ሲቪል ተቋማቱ በትክክል የህዝባቸው የቱኒዚያን ህዝብ አመኔታ አግኝተዋል። ምክንያቱም ሲቪል ተቋም ማህበራዊ ካፒታል እንዲገነባ እምነት ወሳኝ ነው። ትልቁ መሳሪያ ነው መተማመን። ህዝቦቻቸው የእነሱ ህዝቦች አምነዋቸዋል፣ እነሱም ለህዝባቸው ታማኝ ነበሩ። ይህንን መገንባት ችለዋል። ይህንን እምነት ገነቡ። ስለዚህ ድርጅቶቹ የሚያነሱት ሀሳብ ተቀባይነት አለው በህብረተሰቡ ውስጥ። ህብረተሰቡ በዚህ መልኩ ይካሄድ የሚለው ከስር የሚመጣ ፊድባክ ለድርጅቶቹ ጥሩ ግብአት ነበረ። ይሄ ተስተካክሎ ሲቀጥል እንግዲህ እንደምታዩ ያየናቸውን ውጤቶች አስመዝግበዋል። በጣም ታላቅ ነው። ይሄ ከዚህ ልንማር የሚገባ ነው። እኛ በነገራችን ላይ ለማህበራዊ ካፒታል አዲስ አለ በጣም ትልልቅ የሆኑ አሜሪካ የሆኑ እነኚህ ማህበራዊ ካፒታል ማህበራዊ ተቋማት ነበሩ። እኔ ከመጀመሪያው ስጀምር የእምነት ተቋማትን መውሰድ ይችላል። የእምነት ተቋማት በስራቸው የያዟቸው ሰዎች ህዝቦች ብትመለከት እጅግ በጣም ብዙ ነው። ማንኛውም ክርስቲያኑን በተለ ሙስሊሙ፣ ሌላው ለእምነት ተቋማት ያላቸው ለእምነታቸው ያላቸው ቀናአይ አስተሳሰብ ለእምነቱ አባቶች ለቀሳውስት ወይም ደግሞ ለሸክ ለምንላቸው ሰዎች ያላቸው አክብሮትና የሚሉትንም ከመቀበል አንጻር በጣም ፈጣን ናቸው። ስለዚህ እነኚህ የእምነት ተቋማት አንድ የማህበራዊ የሲቪል ተቋም ብለን እንጠቅሳቸው እንችላለን። ብዙ ጨዋታ ሊጨዋቱ ይችላሉ እነኚህ የእምነት ተቋማት። በሀገራችን እንግዲህ የሆነ ነው እንግዲህ ልንመጣበት እንችላለን። ጀነራል ነው አሁን ወደዛ ወደ ኢትዮጵያ እንመጣለን። አሁን የቱኒዚያኖቹ የሰራተኞች ማህበር ሌበር ዩኒየን፣ የንግድ እና ኢንዱስትሪ ማህበር፣ የሰብአዊ መብት ጥበቃ ማህበር እና የጠበቆች ማህበር ናቸው። የጠበቆች ማህበር ትክክል አራቱ ናቸው። አንድ ላይ ሆነው ኮሚቴ መርጠው መተዳደሪያ ደንብ መርጠው 21ን የፖለቲካ ፓርቲዎች ሰብስበው አሳምነው ፕሮሰሱን ሄደው እስከ ዲሞክራሲያዊ ምርጫ ያመጡት። ኦኬ፣ በዚህ አይነት ስናየው ወደ ኢትዮጵያ ስንመነዝረው እኒህ አራቱ ኢትዮጵያ ውስጥ እንደማን ናቸው? ኖ አሁን እንዴት መሰለህ፣ ወደ ኢትዮጵያ ስንመጣ ቀጥታ ይሄ ነው ለማለት ከባድ ነው የሚሆነው። ኢትዮጵያ ውስጥም ድርጅቶች አሉ፣ የሃይማኖትን በለው የፖለቲካ ወይም ደግሞ ሌሎች ሲቪል ተቋማት ብዙ አሉ ነበሩ። እኔ ዝም ይሄ ከበፊት ከነበሩ ሲምፕል ኤግዛምፕል ንገረን። አሁን ወደ ወያኔ ስርዓት ከመጣ ብልሽት ሽት የወጣ ነገር ነው እና አስቸጋሪ ነው። እኔ በፊት የነበሩትን የመምህራን ማህበር ልነግርህ ይችላሉ። ይመራ የነበረ የመምህራን ማህበር ትክክል። አሁን ባለንበት ነው። አሁን ኢትዮጵያ ባለችበት ቀውስ የቱኒዚያን ልምድ ወስደን አሁን ባለንበት ወደ መፍትሄ መምጣት እንችላለን ወይ የሚለው እንችላለን። ኦኬ፣ እነማን ናቸው እነሱ ታዲያ? እሱ ነው እኮ የምልህ። ማህበራዊ ተቋም ቅድም ዲፋይንስ አደረግልህ፣ ወይም ማህበራዊ ተቋማት እነማን ናቸው ብለን ስናይ፣ ወይም ሲቪል ተቋማት እነማን ናቸው ብለን ስናይ እኮ አየናቸው። ፖለቲካ ድርጅቶች ሊሆኑ ይችላሉ፣ የሃይማኖት ተቋማት ሊሆኑ ይችላሉ። በስም መጥራት እንችላለን። የፖለቲካ መጥቀስ ምንም አያስፈልግም፣ ግልጽ እኮ ነው። የፖለቲካ ተቋማት ስንል እኮ አገር ውስጥ ያሉት አንድነት ብትል፣ ሰማያዊ ብትል፣ ራሱ መንግስት ነኝ የሚለውን ጨምረህ ሌሎቹ የፖለቲካ ድርጅቶች እኮ ወሳኝ ናቸው። ከመቶ በላይ አሉ ነው የሚባለው ኢትዮጵያ ውስጥ። አይ ዶንት ኖ ለአንዲት ሀገር ከመቶ በላይ ፓርቲ አስፈላጊ ስለመሆኑ እርግጠኛ አይደለሁም። የሆነ ሆኖ እነኚህ ፓርቲዎች አሉ። እነኚህ ፓርቲዎቹ ለኃላፊነት አለባቸው።
የፖለቲካ ፓርቲዎች እሺ የፖለቲካ ፓርቲዎች እዚህ እየመረጠን የሆነ የሀገሪቱን የተወሰነ አካል ወይም የተወሰነ ቦታ ህዝብ እንወክላለን ብለው የሚሉና ስለዚህ እነዚህ በሀገር ውስጥ ያለው በሰላም እንታገላለን የሚሉ ፓርቲዎች ጨምሮ ከሀገር ውጭ የሚሆን ሀገር ውጭ የሚሆን እንታገላለን የሚሉ ፓርቲዎች የዚህ አካል ሊሆኑ ይችላሉ። ምንድነው ይህንን ሀሳቢ ምንድን ነው? ሁል ጊዜ አመራር የሌለው አብዮት ወይም አመራር የሌለው መሪ የሌለው ትግል ለተወሰነ ጊዜ ብቻ ነው ወልቶ የሚታየው እንጂ ይሄ ምንም ጥርጥር የለም ይጠፋል። ከፖለቲካ ተቋማቶችስ ሌሎች እነማና ነው? የሃይማኖት ተቋማት ለምሳሌ። ኦኬ፣ የሃይማኖት ሙስሊምና ክርስቲያን ማለት ነው። ትልቁ እንደውም ትልቁ ተቋም ይሄ ነው። እኔ በሬ እምነት እንደውም ተቋም ትልቁ ተቋም እነኝ ናቸው። ከዛ በተረፈ ግን አሁን የሙያ ተቋም እንላቸው አሉ፣ ወያኔ አቋቋማቸው የእድሜ ተቋማት አሉ፣ የወጣቶች ፎረም፣ የሴቶች ማህበር፣ የመንግስት ጀስት ፎርጌት ኢት። ይሄ ውሸት ጨዋታ ነው። ምንም ውስጡ ሌላው ይሄ ሲቪል እናታቸውን አይደለም ሲቪክ ሊሆኑ ይቅርና ሲቪል አለ ሲጀል ሲቪክ ለመሆን ው ሲቪል እና ሲቪክ የሚለውን አንዴ ብናየው መልካም። ሲቪል ተቋማት የምንላቸው ከመንግስት ተጽዕኖ ውጭ የሆኑ በራሳቸው የሚቋቋሙ መንግስት የማያቋቁማቸው ማለት ነው። ሲቪል ተቋማት የምንላቸው ተጽዕኖ እንተውና ህዝቡ ያቋቋማቸው ማህበረሰቡ ያቋቋማቸው ለምሳሌ ሙያ ማህበር መንግስት አያቋቋሙ፣ ህዝቡም ራሱ ነው ባለሙያው ነው የሚያቋቋሙ። ለምሳሌ የኢኮኖሚክስ ማህበር ብትል፣ የሰራተኛ ማህበር ብትል ሰራተኞች ራሳቸው ናቸው የሚያቋቋሙት። የሴቶች ማህበር ብትል የሚመለከታቸው ሴቶች ተጠራርተው ያቋቁሙታል። የወጣቶች ማህበር ብትል ወጣቶች ያቋቁሙታል። ይህን መንግስት የሚያቋቁሙ አይደለም። ስለዚህ ይሄ ነው ሲቪል የሚያሰኘው ምክንያቱ ይሄ ነው። መንግስት አልገባበትም ማለት ነው። ከዛ ሲያልፍ እነኚህ ሲቪል ተቋማት ምናልባት ጥሩ ስራ ሰርተው ልክ እንደነኝ እንደ ቱኒዚያዎቹ እንደ አራቱ ድርጅቶች ጥሩ ስራ ሰርተው ማህበረሰቡን ማስተባበር ከቻሉ እና የማህበረሰቡን ጥያቄ አንግበው መንቀሳቀስ ከቻሉ ከዚያም ሲያልፍ ደግሞ ማህበረሰቡ የሚገባውን እምነት ከሰጣቸው ሲቪክ ሆኑ ማለት ነው። ሲቪክ ሆኑ ማለት እና ማህበረሰቡ ተቀበላቸው ማለት ነው። በእኛ ሀገር ሁኔታ ግን ከፖለቲካ ድርጅት ጀምረ እስከ ሌሎች ድርጅቶች ሲቪል ተቋማት ሆነ ሲቪክ ተቋማት የለም። ምናልባት የተወሰኑ የፖለቲካ ፓርቲዎች በህዝብ አመኔታ ያላቸው በተወሰነ ህዝብ የሚቀበላቸው ድርጅቶች ሊኖሩ ይችላሉ። እነዚህ በተወሰነ መልኩ የህዝብን ጥያቄ አንግበው የሚንቀሳቀሱ ናቸው። እነዚህ ደግሞ ቁጥራቸው ጥቂት ነው። ተጽዕኖውም የሚበዛው እነዚህ ድርጅቶች ላይ፣ እነዚህ የፖለቲካ ድርጅቶች ላይ። ሌሎች የሙያ ማህበራትና የእድሜ የጾታ ማህበራት የምንላቸው በሙሉ በአሁኑ ሰዓት ኢትዮጵያ ውስጥ የሚንቀሳቀስ እንዲህ አይነት ከፖለቲካ ተጽዕኖ ውጭ የሆነ ድርጅት እኔ እርግጠኛ ሆኜ ነው የምናገረው የለም። ኦኬ፣ ከሀገር ውጭስ የሙያ ማህበር አለ? የሙያ ማህበር እስከማውቀው ድረስ እንዳባት ይኖራል ብዬ አስባለሁ። ግን ብዙ ኢንፎርሜሽን የለኝም እዚህ ላይ። ካሉ ግን ኃላፊነት አለ። ቢኖር ግን መልካም ነው። ቢኖር መልካም ነው። እንደ መልካምነቱ ምንድን ነው? ተደራጅቶ ትምህርት ለማስተማር ብቃት ይኖራል። ወደ ሀገር ውስጥ የሚላክ ትምህርት በኢንተርኔት በለው በምን ለማስተማር ብቃት ይኖራል። ከዛ ውጭ ቀጥታ በሚደረገው ትግል ግን እኔ ውጭ ያለው ማህበረሰብ ቢሆን ያን ያህል የጎላ ነገር ያደርጋል የሚል እምነት የለኝ። ህዝቡን በማስተማር ህዝቡን በሚፈለገውን ኢንፎርሜሽን በመስጠት በተገቢው ሰዓት በመድረስ እና በመስጠት ሌላ ፋይናንሻል እገዛ ከማድረግ በስተቀር በትክክል ትግሉን በእያንዳንዷ ሰከንድ አቅጣጫ እንዲቀይርና እንዲስተካከል እያደረገ የሚመራው አገር ውስጥ ያለ በአካል ሁኔታውን እያየ ሁኔታውን እየተገነዘበ አስፈላጊ የሆኑ ውሳኔዎችን የሚወስን ሌላ ቦሪ፣ ሌላ የሚቆጣጠር፣ ሌላ የሚከታተል፣ ሌላ የሚመራ አካል መኖር አለበት ነው እንጂ በውጭ የሙያ ማህበርን በለው የፖለቲካ ድርጅትን በለው ተደራጅቶ ወደ ሀገር ውስጥ ገብቶ አንድ ሙከራ እስካላደረገ ድረስ እኔ እዚህ ሆኖ ያን እዛ ሀገር የሚደረገውን ትግል ይመረዋል ወይም ያስተካክለዋል ወደ ምንፈልገው አቅጣጫ ያመጣዋል የሚል እምነት የለኝም በግሌ። በጣም ጥሩ። አሁን ሀገር ውስጥ እሺ፣ ወደዚህ ጉዳይ እንመጣለን። ውጭ ሆኖ መታገል እና ሀገር ውስጥ መጀመሪያ ሊስቱን እንጨርሰው። አሁን የፖለቲካ ድርጅቶች አሉ፣ የሃይማኖት ተቋማት አሉ፣ የሙያ ማህበራት ሀገር ውስጥ የሉም።
ምክንያቱም ወያኔ አሽመድምዷቸዋል አሉ የማ ማህበራት አሉ አሁን ግን ይሄን ችግር የሚፈቱ አይደሉም እንደ ቱኒዚያ የሰራተኞች ማህበር አይደሉም ወይም ማህበር ይሄን ችግር ይቀርናቶ የሚያባለ ችግር ይቀርና የራሳቸውን የማህበሩን አባል ችግር መፍታት የማይችሉ አይደሉም የማ ማህበሮቹ ዛም ያሉት አው እሱ ላይ ነው ትንሽ የፖለቲካ ፓርቲዎች እነሱ የተሻለ እድል አላቸው የተሻለ እንቅስቃሴ ያላቸው ሃይማኖትም ቢሆን አሁን ኦርቶዶክስ ብታይ ጎያኔ ቁጥጥር ስር ናት ምን እንዴት ነው የምትፈታው እሷስ ከባድ ነው እሱ ነው ቆምል አመኔታ ያላቸው ድርጅቶች አሉ ቅድም አልኩ በትግሉ በጠቅላላ አድርገን በግብግብ ስንመለከት አስቸጋሪ ነው አሁን ኢትዮጵያ ውስጥ ሲቪክ ተቋማት አሉ ማለት ግን በተወሰነ መልኩ የተወሰነ የፖለቲካ ፓርቲዎች ይብዛም ይነስ ተቀባይነት ያላቸው በህዝብ ተቀባይነት ያላቸው አትሊስት የህዝብን ጥያቄ አንግበው የሚጠይቁ ፊት ለፊት የሚጠይቁ ገፍቶ መሄድ አለመሄድ ሌላ ጉዳይ ሆኖ ግን ያንን ጥያቄ አንስተው ቢያንስ እንኳን የህዝብን ጥያቄ የሚጠይቁ የፖለቲካ ድርጅቶች አሉ እነዚህ ምናልባት ሲቪክ ልንላቸው እንችላለን ነገር ግን ገፍተው መሄድ መቻል አለባቸው ህዝቡን ማስተባበር መቻል አለባቸው ሲጀመር የፖለቲካ ድርጅት ማለት ህዝብ የሚያነቃቃ የሚመራ ከዛ ውጭ ሌላ ምን ስም ትሰጠዋለን የፖለቲካ ድርጅቶች የሚቋቋሙት ህዝብን አስተባብረው እምነታቸውን የህዝቡ እምነት እንዲሆን አድርገው ህዝቡን መርተው ለድል አብቅተው መምራት መቻል ነው አገሪቱ ወደ አንድ ስቴፕ ማሻገር መቻል ነው ይሄ ነው ሌላ ስራ የላቸው ይህን ካልሰሩ የፖለቲካ ድርጅት ለማድረግ አንችልም ለውጥ ቀጠሮ ሰጥቶ አይመጣም ገብቶሃል በ1966 በአብዮቱ ጊዜ እንደዛ ሆነ ይሆናል እንግዲህ ከተጻፈትን ከምናነበው ከሆነው ታሪክ ሬዲ የነበረ አካል ስላልነበረ ነው ወታደሩ የነጠረው ቦታው ስለዚህ እንዲህ አይነት ችግሮች እንዳይፈጠሩ አቅማቸው አናሳም እንኳ ቢሆን ሀገር ውስጥ ህዝባዊ ተቀባይነት ያላቸው ፖለቲካ ፓርቲዎች አሉ እነኚህ ፓርቲዎች ይህን እንቅስቃሴ በተለይ በድንገት የሚመጣ እንቅስቃሴ በስርዓት በህግ ወይም ተመርጦ እንዲንቀሳቀስ ለማድረግ እንቅስቃሴ ማድረግ አለባቸው ብዬ ነው የማስበው ለምሳሌ ዛሬ እንግዲህ ይሄ ጉዳይ ወደ ምንፈልገው ኢትዮጵያ ይወስደናል አይወስደንም ሌላ ጥያቄ ሆኖ ይህን የወጣቶችን እንቅስቃሴ የኦሮሞ ወጣቶችን እንቅስቃሴ ስርዓት ባለው መልኩ ለመምራትም ይመስላል ወይም እየተደረገ ያለውን የአፈናም ለመቃወም ይመስላል አንብብ ያለው ከማህበራዊ ሚዲያዎች ዛሬ አዳማ ላይ ሰላማዊ ሰልፍ ይደረግለት አቀደ እንግዲህ ይህን የጠሩት እንደ አንዳንድ በሀገር ውስጥ የሚንቀሳቀሱ ህዝባዊ ውቅና ያላቸው ተቀባይነት ያላቸው የፖለቲካ ድርጅቶች ናቸው እንግዲህ እነኚህ ችግሩ ገብቷቸዋል ማለት ገብቷል እንዲህ አይነት ነገር አንድ ጊዜ ፍርስ ሲል ሊመጣ የሚችለው አደጋ ታይቷቸዋል ስለዚህ ያ ነገር ከመከሰቱ በፊት ፎርም ልታበጅለት ይገባል እና በዛ መልኩ መምራት ያስፈልጋል ቀደም እንደጠቀስኩልህ ነው ጎርፍ ነው የሚመጣ ድንገተኛ ጎርፍ አንተ እየተከታተልክ የሚሄድበትን አቅጣጫ ካላሳየው በስተቀር ምርጫ የለም ሁሉንም ነው የሚበላው እና ያ ችግር እንዳይፈጠር አሉ የሚባሉት አቅማቸው ዝቅተኛ የሚሆን አሉ የተባሉት በአሁኑ ሰዓት በመቶ የሚሆን በህዝብ ተቀባይነት ያላቸው ፖለቲካ ፓርቲዎች የራሳቸውን እንቅስቃሴ ማድረግ አለባቸው ብዬ ነው በጣም ጥሩ ነው ስለዚህ በዚህ ሁኔታ ሰብሰብ ብለው ውይይት ማድረግ አለባቸው ወይስ ህዝቡ የበለጠ መነሳት አለበት ወይስ ውይይት መጀመር አለበት ሪሊ የትጋ ነው አዎ ይሄ ትክክል ነው ውይይት መቼስ ምንጊዜም ቆንጆ ደግሞ እኛ ፖለቲካ ፓርቲዎቻችን የመስማማት ፕሮብለም ያለባቸው ችግር ያለባቸው ይመስለኛል እንጂ ተወያይተውማ አንድ የጋራ አቋም ይዘው ህዝቡን መምራት ቢችሉ የትልቅ ነገር ነው የሆነ ሆኖ ህዝቡን መምራት መቻል ነው በቃ የፖለቲካ ፓርቲዎች ስራቸው ይሄ መምራት መንገድ ማቃት መምራት ነው ስለዚህ በችግር ጊዜ በጭንቅ ጊዜ እስፔሻሊ አሁን እየሆነ ባለው ሰዓት ላይ አስቸጋሪ ነው አንደኛው
ማንኛው ፍስስ ሊል ስለሚችል አገሩ ቢፈርስ መንግስት ከቁጥጥር ውጪ ቢሆንበት ይሄንን አስቸጋሪ ነገር ይሆናልና ታማኝነት ያላቸው የፖለቲካ ፓርቲዎች በአሁኑ ሰዓት ሲቪክ ማህበራት ስለሌሉ ነው አሁን ፖለቲካ ፓርቲዎች የሚሉ። ምክንያቱም በተወሰነ መልኩ የህዝባዊነት ያላቸው ፖለቲካ ፓርቲዎች ስላሉ እነኚህ ቢወያዩና ጠንከር ብሎ ልካሁን ቅድም የቱኒዚያዎችን አንስተናል። እነኚህ ሲቪክ ተቋማት ናቸው። የቱኒዚያዎቹ ሲቪክ ተቋማት ናቸው። እዚህ ጋር ግን ፖለቲካ ፓርቲዎች ናቸው። ግን ተቀናጅተው ጠንከር ያለ ኃይል የማይሆኑበት ምንም ምክንያት የለም። ስለዚህ ህዝቡ መምራት ይችላሉ ማለት ነው። በጣም ጥሩ። የዓለም አቀፍ ተቋማት ሚናስ? የዓለም አቀፍ ተቋማት ሚና እንደ የተለያዩ ኢንተርናሽናል ድርጅቶች ሲቪክ ኦርጋናይዜሽኖች ሁልጊዜም ሲቪክ ናቸው። ምልክ ይሄ ተደረገ ብለው አቅም ላላቸው መንግስታት ከማመልከት ባለፈ ወይም ደግሞ እንዲህ መደረግ የለበትም ብለው መግለጫ ከማውጣት ባለፈ ከሌሎች እንዳየነው ብዙ እንቅስቃሴ የላቸውም። ግን ይሄ ቢሆን ቀላል አይደለም። ወዲያውኑ ሰሚ ለሚሰማ አካል ለኢንተርናሽናል ቦዲ አቅም ላለው እንደዚህ የሆነ ነው ብሎ ያለውን ችግር መግለጽ መቻል፣ ማሳወቅ መቻል ይሄ ቀላል አይደለም። ምልክ ራሳቸው መሳሪያ ያላቸው ድርጅቶች አይደሉም። ይሄ ነው ያላቸው አቅም፣ ይህንን ያደርጋሉ። መንግስታትን በተመለከተ እንግዲህ የመንግስታት መንግስት ለመንግስት ያለው ግንኙነት ይገርምሃል። አሁን ይሄ አስቸጋሪ ነገር ነው። ምክንያቱም ሁሉም ኢንተረስታቸው የራሳቸው ኢንተረስት አላቸው። ሁሉ ጊዜ ማንኛውም መንግስት የራሱን ኢንተረስት ነው የሚያስቀድም። ከራሱ ኢንተረስት ጋር የሚሄድለት ከራሱ ፍላጎት ጋር የሚሄድለትን ነው እያገዘ የሚቀጥለው። ላክል የሆነ እንደዚህ ይደረግ እንደዛ አይደረግ ሊሉ ይችላሉ። ግን የእነሱ ኢንተረስት የሚጠፋ የማይኖር መስሎ ከታያቸው ያግዙ ይችላሉ። ለምሳሌ በምስራቅ አፍሪካ አጠቃላይ ይሄ የምዕራቡ ዓለም ኢትዮጵያንም የሚያግዝበት ወያኔ የሚያግዝበት ምክንያት በምስራቅ አፍሪካ የአሸባሪ እንቅስቃሴ ሊኖር ይችላል ወይም አስቸጋሪ ሊሆን ይችላል ብሎ በማሰብ ነገር ግን አሁን ወያኔ አቅም እያነሰው ከመጣና ሊወድቅ መሆኑን ከተረዱ ዋይኖት ሀሳባቸውን ይገለብጣሉ። ምክንያቱም ጥቅም የጥቅም ጉዳይ ነዋ። ሁሉ ጊዜም ዘላለማዊ ጥቅም ነው እንጂ ዘላለማዊ ጓደኝነት ወይም ዘላለማዊ ወዳጅነት የለም። ስለ ጥቅማቸው የሚለካ መስሎ ከታያቸው በተቃራኒ ይሰለፉና በተቃራኒ ጎራ ያለውን መደገፋቸው የማይቀር ነገር ነው። ስለዚህ በተቃራኒ ጎራ ያለው ሰላማዊም ሆነ በትጥቅ ታገላለሁ የሚለው ኃይል ይህንን ሚዛን እየጠበቀ አፋጣኝ እርምጃ መውሰድ ያለበት ይመስለኛል። ከዚያ አኳያ አዎ የመንግስታት ሚና አሁን ባለው እንዳለ ነው። ለምሳሌ ባለፈው ዶክተር ብርሃኑ ተጋብዘዋል አውሮፓ ፓርላማ ላይ። ይሄም ጥሩ ሲግናል ነው። ይሄ ትልቅ እርምጃ ነው። በእርግጥ የኢኮኖሚክስ ባለሙያ መሆናቸውም እና ስለ ረሃብ የተሻለ ግንዛቤ ስላላቸው ለግብዣው አንዱ ምክንያት ሆኗል። ሆኖም ግን ደግሞ ረሃቡም የመጣው በፖለቲካ ችግር ነው መሆኑ ስለታመነበት በዛም ተጋብዟል። ግን እኛ ሲቪክ ከሌለ ዓለም አቀፍ ሲቪክ ጠንካራ ድርጅቶች አሉ፣ እነሱ ሊተኩት አይችሉም ወይስ? እንደገና ደግሞ ታዋቂ ግለሰቦችም አሉ ከፓርቲዎቹ በተጨማሪ እንደነ ዶክተር መስፍን እንደነ ፕሮፌሰር መስፍን አገር ውስጥ ሌሎችም እንደነ ፕሮፌሰር ላጲሶ ሌሎች ፕሮፌሰር መራራ ኦኬ ፓርቲ መሪ ናቸው። እነሱ በውጭ ሀገርም ደግሞ አሁን አዲስ ኢትዮጵያ አለ፣ ዮ ባንክ፣ የተለያዩ ሲቪክ ኦርጋናይዜሽኖች አሉ። እነሱ በጋራ የሚሰሩበት ትክክል ነው። አዎ ይሄ በጋራ በመንቀሳቀስ ለምሳሌ አሁን ለኢንተርናት ይችላል ሀገር ውስጥ ያሉት እና ውጭ ያሉት ሁልጊዜም የኔ እምነት እንቅስቃሴ የሚታይ እንቅስቃሴ በሀገር ውስጥ ካልሄደ ለውጥ ቶሎ ይመጣል ብዬ ስለማላስብ፣ ውጭ ያለው እንዳልከው ፍሪ ነው። በፈለገው ሰዓት ላይ ተገናኝቶ መነጋገር ይችላል፣ አቅምም አለው። ይህንን የሚፈለገውን ሲቪል ሶሳይቲ መገንባት ይችላል። ተአማኒ
ተቀባይነትም ማለት ሲቪክ ወደሚለው ደረጃ ልንደርስ እንችላለን። አሁን እዚህ ያለው ኢትዮጵያ ወይ ራሱ ተሰባስቦ ማለት ነው። እዛ ደረጃ ላይ አቅም ኖሮ እዛ ደረጃ ላይ ብንደርስ ይሄም ትልቅ እድገት ነው። ስለዚህ የሀገር ውስጡን ትግል የበለጠ እንዲኖር ሊያደርግ ይችላል ማለት ነው። የበለጠ እንዲጓዝ ሊያደርግ ይችላል ማለት ነው። ነገር ግን አሁን ቅድም ባነሳ ነው በሀገር ውስጥ እንዲህ አይነት ችግር የሚፈጠር ቢሆን የመፈራረስ ነገር የሚፈጠር ቢሆን ግለሰቦችም ራሳቸው ኢምፓክት አለ። ጠቀስካቸው ፕሮፌሰር መስፍን አይነት ሰዎች ተቀባይነት ካላቸው ተሰሚነት ካላቸው ቀደም እኮ ነግሬሃለሁ፣ በጣሊያን ጊዜ የጎበዝ አለቃ አንድ የጎበዝ አለቃ ተአምር የሚሰራበት ወቅት ነበር። አንድን አካባቢ 2000-3000 ህዝብ እየመራ ወደሚፈለግበት ቦታ ላይ አድርሶ የሚፈለገውን ነገር አድርገው የሚመለሱበት ሁኔታ ነበረ። አንድ ሰው ተሰሚነት ካለው ማድረግ ይችላል። ሀገር ውስጥም እንደዚህ አይነት ተቋማት ካሉ ወይም ግለሰቦች ካሉ አሁን እንደጠቀስኩ እንደ ፕሮፌሰር መስፍን አይነት ብዙ ህዝብ የሚከተላቸው ብዙ ተማር እንዲህ እንዲህ አይነት ነገሮችን በተለይ ፍርስ የሚል ነገር እንደዚህ ድብልቅ ያለ ነገር ቢፈጠር እገዛ ሊያደርጉ ይችላሉ የሚል እምነት አለኝ። ሌላው እንዳልኩ ቅድም ያሉት ድግግሞች ነኝ ነው ውጭ ያሉት ድርጅቶች ምናልባት ረዥም ካላቸው እና ደግሞ ቢኖራቸው እርግጠኛ ነኝ አገር ውስጥ ሰዎች ቢኖራቸው ያሏቸውን ሰዎች አገር ውስጥ ያሏቸውን ሰዎች በተሻለ መልኩ ለጊዜውም ቢሆን አቅጣጫቸውን እንዲመራ ለማድረግ ኢንፎርሜሽን ማቀበል አቅም መገንባት ይችላሉ ብዬ ነው ማስበው። ኦኬ በጣም ጥሩ። ማለት አሁን ዓለም በጣም መጥፎ ሁኔታ ላይ ነው ያለችው። በዚህ በሽብርተኝነት ምክንያት ቦታ እየፈለጉ ያቺ ነገር እየተቆጣጠሩ እና የኢትዮጵያም ወደ መጥፎ ደረጃ መሄድ ለሽብርተኞች በጣም ይስማማ ቦታ ይፈጠራላችሁ። ከዛ አኳያ ኢንተርናሽናሉ እንዴት ነው ሊያስብ የሚችለው? አሁን ቀደም እንዳልኩ ሁሉ የኢትዮጵያ አቅጣጫ እንቅስቃሴዎች አሉ። አሁንም ወየኔ እንደው እንደተበተን ወይስ እንደው የደነገጠበት ሁኔታ አለ? ላላ የሚልበት ነገር አለ? ይሄን እንዴት ነው? አዎ ትልቅ ነው። እኔ አሁን ሶስት ያክሽ ለተከኛው ለመጀመሪያው መነሳት ምንችል ሁሉ ጊዜ ቀደም ብለን ታወራ ነው ወየኔ ሀገር የሚመራ አቦ ያለ ለኢትዮጵያ ቆማከላ ለዝም ይቆማከላ የራሱ ጥቅም እነኚ አሶቤት ተወከለበት ወይ ግሩፕ ተሰባስቦ የተቀመጡ ወንበዴዎች ለራሳቸው እስከተመቻቸው ድረስ ነው የሚቀጥሉት። ለዛ የኢትዮጵያ ጥቅም ተጠበቀ አልተጠበቀ የኢንተርናሽናል ማህበረሰቡ ኢንተረስ ለማሟላት ዓለም ምንድን ነው የሚፈልግ? ትሬስ ጋር ይዋጋ። ስለዚህ እኛም ትሬስ ብለን እንነሳ በሚል የደሃ ልጅ እየሄደ የሚሞትበት ምክንያት፣ በሱዳን የሚሰቃይበት ምክንያት ይሄ ነው። እና እነሱ ያችን ልክ ዓለም የሚያወራውን አብሮ እያወሩ ስለ ህዝብ የራሱ ጉዳይ ብለው ሌላውን ማህበረሰብ ምክንያቱ ሌላስታቱ ይሄ ዲሞክራሲያዊ ሀገር ከሆነ ዲሞክራሲ ከተገነባ እንዲናደርጋል እንድናደረግ ይሄ ውሸት ነው። የራሳቸው ኢንትረስ እስጠበቅ ጊዜ ድረስ ዲሞክራሲያዊ ሀገር እንኳ ቢሆን የሚሆን ነገር አለ፣ የሚያገዙት ነገር ይላል። ስለዚህ የነጠፉ ኢንትረስ ሀገራቸው ላይ ዚሽ ማለት ነው ወደ ውጭ ዓለም ራሳቸው ሀገር መጥቶ አደጋ እንዳይፈጥር ትሬሪዝም የሚባል ነገር ሲሚባሉ ሰዎች ወይም ነሚህ አደጋ ፈጣሪዎችን ባሉበት ቦታ ማስቀመጥ፣ ባሉበት ቦታ ማቆም። ይህን ለማድረግ ደግሞ ደካማ መንግስታትን ይፈልጋሉ። እንደ ወያኔ አይነት ደካማ መንግስታትን ይፈልጋሉ። ወያኔ ደግሞ ለህዝብ ገብታ ደግሞ የራሱን ህዝብ እየወሰደ ይናግደር ይህንን እያስፈጸመ ይቆያል። ከዚህ ከዓለም አቀፍ ሰላም አንጻር እንዴት ነው የሚያዩት የውጭ መንግስታት አያለ መንግስታት? አዎ እንዴት መሰለ ሁሉ ጊዜ መንግስታት የራሳቸውን ኢንተረስት ነው የሚያሟሉት የሚጠብቁት። አዎ የመንግስት ዝምድናው ግንኙነት ጥቅማቸውን በማስከበር ላይ የተመሰረተ ነው። ስለዚህ አሁን ለምሳሌ ስፔሲፊካሊ ወደኛ ሀገር ብንመጣ ቴሮሪዝምን በተመለከተ ወይም ቴሮሪስቶችን ለመቋቋም በሚል የወጣ አጀንዳ አለ። ይህንዲህ አይነት አጀንዳዎች እንግዲህ እነኚህ የውጭ መንግስታት ለህዝባቸው ታማኝ ናቸው፣ የህዝባቸውን ጤንነት መጠበቅ የግድላቸዋል፣ ሀገራቸውን ሰላም ማድረግ አለባቸው፣ ከዛ አንጻር ነው የሚንቀሳቀሱት። ትክክል ነው።
ስለዚህም እነኚህ ደካማ መንግስታትን እየፈለጉ ፍላጎታቸው እንዲሟላ የሚያደርጉበት መንገድ አለ። ለምሳሌ ወያኔ በህግ የተጠላ መንግስት ነው፣ በህግ የተጠላ አገዛዝ ነው። አንድም ቀን ስለ ህዝብ ያልኖረ፣ አንድም ቀን እየገዛሁት ነው የሚለውን ህዝብ እየመራሁት ነው የሚለውን ህዝብ የማይወድ፣ ሀገሩን የማያፈቅር፣ ስለ ሀገርም ምንም ትርጉም የሌለው ተቋም። ስለዚህ ምንድን ነው የሚያደርጉት እነኚህ ተጠራርተው የመጡ እነኚህ ወንበዴዎቹ ምንድን ነው የሚያደርጉት? እንደ ወያኔ አይነቶቹ እነሱ እስከኖሩ ጊዜ ድረስ የማንም ጥቅም ይጎዳ ምን ችግራቸው? የድሃ ልጅ ቢሞት ምን ችግራቸው? ስለዚህም ተረስ የሚለውን ነገር አብረው አቀነቅናሉ። የሚሰጣቸው እርዳታ ይሰጣቸዋል። የድሃ ልጅ የላኩ በሶማሌ በሱዳንና በመሳሰሉት ሀገር እንዲሞት ያደርጋሉ። እነሱ ይቀጥላሉ ማለት ነው። ስለዚህ ይሄኛው የውጭ ማህበረሰብ ዲሞክራሲን ያከበረ ነፃነት ያሰፈነ እንረዳለን የሚሉት ይሄ ውሸት ነው። የራሳቸው ጥቅም እስከተከበረ ጊዜ ድረስ ብቻ ነው እርዳታውን የሚያደርጉት እንጂ በእርግጥ በኢትዮጵያ አሁን ዲሞክራሲ አለው ብለው አምኖ አይደለም። ስለዚህ ያን እስካደረገ ድረስ ወያኔ አብሯቸው ይቀጥላል። ይህን ማደርግበት ሁኔታ ሲፈጠር የሁለቱም ጥቅም ተናጋ። አሁን የታየው ሲግናል እንዴት ነው? ወያኔስ እንዴት ማደርስታ እንዲያደረገው ሀያላን መንግስታት ምን ተመረዋል? ምክንያቱም በየአቅጣጫው እንቅስቃሴ አለ። ወይስ እንደ ሶሪያ እንደ ሊቢያ እስከምትፈርስ ይጠብቃሉ? ና ትክክል ነው። እኔ አሁን የሚመስለኝ በግሌ ነው፣ እኔ እንደ ፖለቲካ አናሊስት ነው አሁን እየጠየቀኝ ያለው። እኔ ግን የሚመስለኝ በአሁኑ ሰዓት ያለው እንቅስቃሴ፣ በሀገር ውስጥ ያለው እንቅስቃሴ ኦልሞስት መንግስትን ለማስወገድ በሚችልበት አይነት አካሄድ ነው እየሄደ ያለ። ኦሮሞ አካባቢ ላይ ብቻ ሳይሆን ሌሎች ተመሳሳይ እንቅስቃሴዎች በሰሜኑ፣ በምስራቁ፣ በምዕራቡ ኢትዮጵያ መቀጠል መቻል አለባቸው፣ መናበብ መቻል አለባቸው ብዬ አምናለሁ። ይህን ለማድረግ ቀደም ብለን እንደተነጋገር ነው እነኚህ ተአማኒነት ያላቸው የፖለቲካ ተቋማት የአንበሳውን ድርሻ መውሰድ መቻል አለባቸው፣ ለማስተባበር፣ ለመምራት። ይሄ ነገር ተቀናብሮ መቀጠል ከቻለ ወያኔ አሁን በምናይበት ድንጋጤ መቆጣጠር አይችልም። ይህንን መቆጣጠር ካልቻለ ደግሞ አካባቢው ለቴሮሪስት እንቅስቃሴ አይሲስም በለው ማን እንቅስቃሴ የተመቻቸ ይሆናል። ስለዚህም ይህንም የምዕራባውያን ኢንተረስት አብሮ ይነካል ማለት ነው። ስለዚህ ያኔ እነኚህ ምዕራባውያን የምንላቸው በሙሉ ሌላውን ኃይል ሌላውን ተቃዋሚ ኃይል ለመርዳትና ለማገዝ ይገደዳሉ ማለት ነው። እኔ የሚታየኝ ይበዛል። ትክክል ነው። አሁን ባለበት ሁኔታ ግን ወያኔም የዓለም መንግስታትም ይጠብቃሉ። ገና ይቀራል የሚል ወይስ ምንድን ነው አሁን ያላቸው? በእርግጥ ብዙ የሚከታተሉት ነገር ያላቸው ይመስለኛል። ነ ቀላል እንዳይመስሉ የዓለም መንግስታት እያንዳንዷን እንቅስቃሴ ይከታተሉ። ለምሳሌ ዛሬ ሰምቻለሁ የኖርዌይ መንግስት በዚህ አካባቢ በዛ አካባቢ ዜጋቸው እንዳይንቀሳቀስ እያሉ እያዘዙ ነው። ቆይቷል። ሌሎችም ሀገራት እንደዛ ነው የሚከተሉ። ሌሎች እነኚህ እንቅስቃሴዎቹ ህዝባዊ አመጾቹ እየቀጠሉ ከመጡ ደግሞ ዜጎቻቸውን ማስወጣት ይጀምራል። ይሄ የሚነግር ምልክት አለው፣ የሚነግር ነገር አለ። መንግስት መቆጣጠር እያቃተው ነው። ስለዚህ እዛ ሀገር ላይ የበለጠ ትርምስምስ መጥቶ ከመወገብ ሌላ ችግር ከመፈጠሩ በፊት ሬዲ የሆኑ ሀይሎችን አሁን ተዘጋጅተው እየጠበቁ ያሉ ሀይሎችን ኢንዳይሬክትሊ ማገዝ ይጀምራሉ። እንዲህ ነው የሚደ የዓለም ፖለቲካ የሚሆነው። እንደዚህ ነው የሚቀጥለው ብዬ የማስበው። እርዳታው ይቀጥላል። ሌሎቹ ጋር አቅም አላቸው ብለው የሚያስቧቸው ድርጅቶች ጋር እርዳታው ይቀጥላል በጎን። ስለዚህ ሌላ ከፍተኛ አደጋ ከመፈጠሩ በፊት ሀገሪቱን ለማዳን የሚቻልበት መንገድ ይፈጠራል ብዬ አስባለሁ። የዓለም መንግስታት ምን ምዕራባውያን የምንላቸው ይህን የሚያደርጉት ለእኛ አስበው እንዳይመስልህ፣ እኔ የማስበው ለእኛ ሰው ሳይሆን ለራሳቸው ሲሉ። በሱ ምንም ጥያቄ የለውም። ተስማምተናል። እሺ፣ አሁን ለማጠቃለል እንደው ማጠቃለያ ያህል ምን መደረግ አለበት በአጭሩ? ከፓርቲዎቹ ምን ይጠበቃል? ከሲቪክ ኦርጋናይዜሽን ምን ይጠበቃል? ከህዝቡ ምን ይጠበቃል? ከወያኔ ምን ይጠበቃል? ከራሱ ከዓለም መንግስታት ምን ይጠበቃል? ይህን እናጠቃለና እንጨርስ የዛሬው። ከዓለም መንግስታት እኔ ሁልጊዜም ማስበው ከጓደኞች ጋር ስነጋገርም የምለው ከዓለም መንግስታት የራሳቸውን ጥቅም ብቻ ሳይሆን ሁልጊዜ መንግስታትን አይዩ ነው፣ ህዝቡን ማየት አለባቸው። መንግስታት በህዝብ ያልተመረጡ በሚሆኑበት ጊዜ
የሚሰጡት እርዳታ የሚያገዙት እገዛ በኢኮኖሚ ሆነ በፖለቲካ ህዝቡን እያዳመጡ ቢሆን መልካም ነው ብዬ ነው ማስብ። ህዝቡ እየተጎዳ በሄደ ቁጥር መንግስታትን የነኝ ወያኔ የመሰሉ መንግስታትን ማስጠንቀቂያ ሰጡ። ምክንያቱም ከነኝ ውጭ ወያኔ ሊኖር አይችልም፣ ከነኝ ሁኔታ ውጭ እንደ ወያኔ አይነት መንግስታት ሊኖር አይችሉም። ስለዚህ ያንን ማድረግ ቢችሉ ከህዝቡ ጋር ከህዝቡ ጎን ቢቆሙ የህዝብ የሆኑ ድርጅቶችን እያገዙ ቢሄዱ እየረዱ ቢሄዱ ለዲሞክራሲ ትክክለኛ ዲሞክራሲ መከሰት እገዛ ያደርጋሉ ብዬ አስባለሁ። በውጭ ያለው ማህበረሰብ ኢትዮጵያዊ ማህበረሰብ እንግዲህ አንዱ የትግሉ አካል ነው። ከዚህ በፊት ሲያደረገው ከነበረው በበለጠ ሰከንድ በሰከንድ እያዳመጠ ማድረግ ያለበትን በተገቢው መልኩ በሚፈለግበት ሰዓትና ቦታ እያደረሰ ትግሉን ማቀጣጠል ይገባዋል ብዬ አስባለሁ። ከሁሉም በላይ ሀገር ውስጥ ያሉት እያንዳንዱን እንቅስቃሴ በየጊዜው በየደቆ በአይናቸው ስለሚያዩ ራሳቸውም እዛው ውስጥ ስላሉ አቅጣጫውን እንዳይስት ወደሚፈልገው አቅጣጫ ለመምራት እንቅስቃሴ ማድረግ አለባቸው። ማወቅ ያለብን አንድ ነገር አለ። እንዲህ አይነት ሁኔታዎች ሲካሄዱ እዛ አለሁ የሚለው መንግስትም አቅም እየተመናመነ ነው የሚለው እየደከሙ ነው የሚለው ለመምራት እየደከሙ ነው የሚለው። ስለዚህ ለእነኚህ ለህዝብ ተቀባይነት አላቸው ለምላቸው የፖለቲካ ፓርቲዎች ተሰሚነት እገዛ ያደርጋል ማለት ነው። እና ያንን ሁኔታውን እያዳመጡ ራሳቸውን ማስተካከል ቢችሉ፣ ህዝቡን ለመምራት ጠጋ ብለው ማዳመጥ ቢችሉ መልካም ነው ብዬ አስባለሁ። በውጭ ያሉት ለምሳሌ የትጥቅ ትግል የመረጡ ቢሆኑ ባላቸው አቅም ሁሉ ነገሮች ወደ መጥፎ ሁኔታ ከመቀየራቸው በፊት ተገቢውን እንቅስቃሴ ቢያደርጉ ለእኔ እንደዛ ነው የሚታየኝ። እሺ አቶ ይሄነው አለሙ ለሰጠኝ ቃለ መጠይቅ ሰፊ ማብራሪያ እጅግ በጣም አመሰግናለሁ።